ታሪክ ተቀመጣ ጠፋባቸው። ስለዚህ አያንዲፈልጉ ሳውል ይባል ቁመቱ ረጅም የሆነ መልካም የሆነ ጠላው የሚያስፈራ ግርማ ሞገስ የተለበሰ ወንድ ልጅ ነበራቸው። ያን ወንድ ልጅ አያንዲፈልግ ላከው። ለሶስት ቀን ፈልግ ያላገኘ አቱ ቄስ ወደ ልቡ ሲመለስ አያን ተጠው ስለ ልጃቸው ማሰጠም። እስኪ አሜን። አያን ተጠው ስለ ልጃቸው ማሰጠም። አንድ ነገር ነበረው። ዋው! የእስራኤል ተስፋ እስራኤልን ያሳረፈ የምነግስ ልጅ አያ ፍለጋት ልከ አያ መጥፋቱ ከሌሎናው ጠፍቶ ስለ ልጁ ማሰብ ጀመረ። አሁን እግዚአብሔር ስለ ኑሮ ያለ የሚያስበው ስለአንተ። አሜን። ከብርና ወርቅ አንተ ስለምትበልጥለት። አሜን። ከአልፍ አለፋት ወርቅና ብር አንተ ስለምትበልጥለት። አሜን። ልጁን የላከው ስለአንተ ስለሆነ ስለአንቺ ስለሆነ ስለአንተ ያስባል። አሜን። ስለዚህ በመጽሐፍ እንዲህ ብሎ ተጻፈ ለእናንተ ማስባትና ሐሳብ አኔ አውቃለሁ። ፈጻመና ተስፋሳት ዘንድ የመልካም ሐሳብ እጅ ክፉ ሐሳብ አይደለም። እግዚአብሔር ሰላም ተክፎ ይለው። አሜን ትላላችሁ። ውሸተኛ ዓለምን አትመን፣ ሰይጣንንም አትመን፣ ራስንም አትመን። ወንድ ጊዜ የኛ ጣላት ራሳችን ነን። ሰው ራሱ ባሸነፈ ጊዜ ለእግዚአብሔር ይገዛል። አሜን ትላላችሁ። አሜን። ራሳችሁ ለራሳችሁ የሚናገሩን አትስሙ፣ ጣላታችሁ የሚለውን አትስሙ። ዘመኑ የዘመኑ ፍላጎት አራለቶን ይሄደው ከዛ በላይ እግዚአብሔር ያኖራል። አሜን ትላላችሁ። አሜን። ከዛ በላይ እግዚአብሔር ያኖራል። አሜን። ይሄን የእምነት ኑሮ ሲስተም ላወራላችሁ ፈልጋለሁ። እግዚአብሔር በዚህ በአዲስ ኪዳን ውስጥ ለልጆች እየሰጠው በፍዳን ያለው ኑሮ ሳይል በመንፈስ የሚደረግ ኑሮ ነው። በመንፈስ የሚደረግ ኑሮ ምንድነው? ኮፍሬ ጥረ ግሬ መጣመጣ ጉዳይ አይደለም። ለኃጢአት ድካምን ጥረትን ይሰጣል። አንተ በእምነት ግን ታክተህ ስትቆም ያመጣል። ምክንያቱም እግዚአብሔር ቃሉን አይሽርም። አሜን። እነዚህ በረከቶች ይከተሏል፣ ያገኙማል። ይሄ እግዚአብሔር ቃል ነው አይደል? ነው። በቃ ያገኛል። እስኪ አሜን። አሜን። በቃ ያገኛል። አንተ ሩጠህ ተከትለው አይደል? አንተ እግዚአብሔርን ትከተለዋለህ፣ በረከት ይከተለዋል። አሜን። እስኪ አሜን። አሜን። እስኪ አሜን ትላላችሁ። አሜን። ፍጥረት ሁሉ አምላኩን ያውቃል። ተራሮችም ኮረብቶችም ውሃዎችም አምላካቸውን ያውቃል፣ እግዚአብሔርን ያውቃል። አንተ ከእግዚአብሔር ጋር ስትቆም የማይፈልቅ ድንጋይ ነው። አሜን ትላለህ። አሜን። አሜን ትላለህ። አሜን። አንተ ከእግዚአብሔር ጋር ስትሆን አለቱ የውሃ ታንከር ነው የሚሆነው። አሜን። እስኪ አሜን ትላላችሁ። እስራኤል ጩኸቱን ትቶ ድንጋይ ማንሳቱን ትቶ ሙሴ ወደዚህ ተሰብስቧል። ወደ ሙሴ በተሰባሰቡ ጊዜ ሙሴ አለትን መታ፣ ውሃ ፈልገ ይላል፣ ውሃ ጠጡ ይላል። አንተ ከእግዚአብሔር ጋር ስትሆን አለቱ ድንጋይ የውሃ ታንከር ነው የሚሆነው። አሜን። እስኪ አሜን ትላለህ። አሜን። ያንተ ግብር ለመክፈል፣ ያንተ ቀረጥ ለመክፈል፣ ያንተ ቤት ክራይ ለመክፈል ጌታ ኢየሱስ ክርስቶስ ገብርኤልን ሚካኤልን አይጠራልህም። እስኪ አሜን። አሜን። ሁሉ በእጁ ነው ያለ። አሜን። አሜን ትላላችሁ። አሜን። እሱ እንዴት ተቸግሮ ስለሚያውቅ ታጠየቆ ስለሚያውቅ ወደ ሳማሪያ ሲሄዱ የሳማሪያ ሰዎች ጠየቁት፣ ቀረጥ ክፈል ብለው። ለመሆኑ ቀረጥ የሚከፍሉ እንግዶች ናቸው ወይስ የአገሩ ዜጋ? አይ እንግዶች ናቸው። እንኪያስ እንዳናሰነክላችሁ መቃጠል ይዛችሁ እስቲ ወደ ባህር ሂዱ አላቸው። የመጀመሪያ የምትዙትን አሳ አፉን ክፈቷል። አሳ የተፈጥሮ ለምግብነት ነው ወይስ ለገንዘብ ካዘና? ለምግብነት። እንዴት አለ? ለአንተ ስል አሳ ምግብነቱን ትቶ የገንዘብ ካዘና ይሆናል። አሜን። አሳ የተፈጥሮ ለምግብነት ግን እግዚአብሔር ለልጆቹ ሲራራ የገንዘብ ካዘና ሆነ። አሜን። ምን ሊያደርግ ነው? አሳ ውስጥ ደው ሳንቲሞች የተቀመጡ ምን ሊያደርግ ነው? ገንዘብ የተቀመጡ ወንድም፣ አንተ ማታቅበት ካዘና አለ። አሜን። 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 አዎ፣ የሚታየው ንግድ ባንክ ምን ባንክ እሱ ነው የሚታየው። ስለዚህ የሚታየውን ያየ ትጨነቃለህ። የማይታየው እግዚአብሔር ያዘጋጀው ልጅ ካዘናል። አሜን። አራቻችሁልኝ ኑሬን ስለማቅ አንድ ወጥ ላይ እዛም መጫካ ሲሮጥ ወንጌልን ሳሳድብ እምንኖርበት በክራይ እዚህ አዲስ አበባ ወራ ጊዜው አልፈዋል እና ሰዓቱ አለፈ። ጋና የገባው ነው አለፈ ሳምንቱ ነው ለኔ ገባው አዲስ አበባ። ኢየሱስ ጌታ ነው። አሜን። እስኪ አሜን። አሜን። ንፋስም የለም ደመናም የለም እና ሴትታ ቤት ክራይ የሚሰጣት ሴት ስትወጣ ስትገባ ታይኛለች። ልክነቱ ቅዳሜና እሑድ ነው የምትታየው ታይኛለች። ከዛ ኢየሱስ ጌታ ነው። አሜን ትላላችሁ። አሜን። የቱና የካዜናው ቁልፍ ትንሽ ተጣሞብን ነው እየመጣ ነው ሊከፍት ነው እና ናግ ይሰጥሻል። አሜን። አሜን። እኔ የቀለድኩ አይደለም ኑሮዬ ነው የምናገር። እስኪ አሜን። አሜን። እስኪ አሜን ትላላችሁ። አሜን።
አታምኑትማ ይሄን ልታምኑት አትችል ግን እኔ ከላይ ስለሆነ አምኜ ስለተከበርኩ ፍጥረት ሁሉ ኢየሱስ ስለሆነ አመን ብዬ ተቀበልኩ አታምናላችሁ እናንተ አንድ ሰው ውሻ በፌስታል የተጠቃለለ ብር ተሸክሞ አምጥቶ ፊቴ ላይ ጥሎ ሄደ ብሎ ቢልህ ታምናለህ እግዚአብሔር ውሻ ይልካል ብለህ አታምንም አታምንማ ችግሩ እዚህ ጋር ሌላ ምርምር ውስጥ ነው መጣው ይላል ገመን ገንዘብ ሰርቆ አመጣ ምን አመጣ ወደ ፖሊስ ጣቢያ ምን አመጣ ነው የምትሄደው አንተ ሄደህ ነገ ፖሊስ ጣቢያ እኔና እግዚአብሔር ምን ያለ እዛ ቦታ ላይ ማለት ነው ለቤት ክራይ ለልጆች ትምህርት ቤት ለእኔም የሚበቃ እንደም ያለ ውሻ ካታሞስ እንደ አይነት ትልቅ ውሻ ያለ አይመስልም አሻክሞ መጣ እንደ ያለ መጣ የምን ስጋ ነው ተሻክሞ ይሄድ ያለ የውሻ ያለ ነው በፊት ደግሞ ባርቆ ይሄድ መንፈሴ ባለው ሰደዳ ተፈላለ እድኑ ለተለጅ ይችላል ባለኝ ግን ይሄ ኑሮ ነው ኑሮ ያለ አሜን በላ አሜን እግዚአብሔር ዛሬ ፍጥረትን አይጠቅምም ያለ ማለት ማንም አይደለም አምኖሩ ነው ባለቤት ማለት ማንም ኬት መጣት ኬት ማንም ማይክ እኖራለሁ አሜን ስሙ የተባረከ ይሁን አሜን አጫጭ ወለኝ እስቲ ታመን እስቲ ይሄ ኑሮ ከተቀበልኩ ከ20 አመት በፊት አንዴ በመከራ አሳልፈው አንዴ ይሄን ኑሮ ሲስተም ሰጠኝ በመንፈስ ኑሮ በመንፈስ መላእክት እንደሚልክ በመንፈስ ምን እንደሚልክ ሰጠኝ እስኪ አሜን አሜን እስኪ ለጌታ ክብር ስለ ይባካል እናንተና ሲማታ ያስተምርባችሁ ልጆቼ ነገር ነው እግዚአብሔር ይራዳቸው ለልብ ቢሰጣቸው ይሄን መንፈስ እንዲቀበሉ ይሄ እንዴም የኖርኩ የእግዚአብሔር መንግስት ሰራ ወደ 300 ተጠግቷል አጥቢያዎች ቦታና ስፍራ ያላገኘች ይቻለ ሰባና እንግዲህ ከዚህ ወር ጀምሮ ስፍራ ቦታ ታገኛለች አሜን ትኩረት አድርጌ ሰራለሁ ጌታ ይረዳኛል አሜን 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 ለሎቹ እግዚአብሔር እንደራዳቸው ራሳቸው ስፍራ ይዘውታ ቦታ አግኝቷል እስኪ አሜን አሜን አንዶት ላይ ማጃንገር የሚባል ጉሳውስ ወንጌል ሰበኩና በርከት ያለ ሰዎች ወደ እግዚአብሔር መንግስት መጥተዋል አጥምቂያቸው ነው የመጣው እና ወጡ አስተጋሪ ክርም ቶክት ነውና ማምለኪያ ዛፍሰር ነው በሚያመጡ በጋዛፍሰር ይመለካል አሁን ግን ክርምቶንና ዝናብ ስለሚሆን በሳር በዚህ በሳር ወጭ አድርገው ሳርቶን ያድርጉ ሞክሩ ይሄ 300 በላይ ያለ ሰው ዛ ከባድ ነው እና በዛ ያለ አንድ ቀን እለት ውድ ይመስለኛል እና ማለዳ ማለዳ ደውሎ ማለክት ያገኛል እና የማለዳው ማለክት ሊሰሙ ይፈልጋል ባጥሚዎች ማለክት ነገራል ከዛ ዳውለ ከማርያም ደውሎ ሰላም አለኝና አማረኛ በደንብ አይችልም እኛ እንግባባለን ከዛ በኋላ እንዴት ነው ዝናብ ሳሙን በጣም አስቸግረው በቃዛ ፍሩ አቀተነና ጎጆ ሳልተን እሱ በረዶ ትላንት ዳመጣ አፈርሶታል ክብር ለጌታ ይሁን ኢየሱስ ጌታ ነው አይ ግደለም እናንተ ጻለኝ ጌታ ለእናንተ ቤት ይሰራል ጌታ ሆይ እናንተ ምን አለ እንደው 300 ቁጥር ቆጥሮ ቆይ ካብደ ይያልኩኝ ከሱ ጋር ያወራ በልብ ከጌታ ጋር አወራ እሱ ጋር ስልክ ተዘጋና እሱን ጨርሼ ወደዚህ ለማምጣት የተጣደፍኩ ያለው ይመስለኛል ማውድ ማለዳ ነው አስባለሁና ቁጭ ብዬ ሻይ ልጠጣ እንደ ቁጭ ብዬ ሳለው ቆርቆሮ ይጫነ አይሱዙ በፊቴ ያልፋል ጆ ይወዶ ያልፋል አሜን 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 በለው አሜን ኢየሱስ ጌታ አሜን እስኪ ለጌታ ከብርስቱልኝ ትግናችን ተወና በመንፈስ ነው የሃይማኖት ስራታችን ተወና በእምነት ከጌታ ጋር ይሄ ጌታ መንፈስ በመንፈስ የሚሄዱ ሁሉ የእግዚአብሔር ልጆች ናቸው በመንፈስ ስትመሩ ልጅነታችሁ ይጠበቃል አሜን ትላላችሁ አሜን ውቀት በጣም አስፈልጋ ነው ውቀት አስፈልጋ በውቀት ምትሄዱት ጥቅት ነው የኑሯችሁ ሲስተም ኳልኩለም ሰርታችሁ ብታደርጉ ጥቅት ነው ደሞዛችሁ ይሄ ለዚህ ለዚህ ብላችሁ ብታወጡ ጥቅት ነው አንድ ቀን ሳትሰሩ ስትቀሩ ደሞዛችሁ ሊቀር ይችላል ግን በእግዚአብሔር ብትታመኑ እስከ ለዘላለም የሚቆጠር ደሞዛችሁ አሜን አሜን ትላላችሁ አሜን ስለዚህ
ልክ መጣው አገልግዬ ውዬ ሲመለስ ስልክ ይደውላል። እንዴ ሲል ስልክ ይደውላል። አፖስትል አፖስትል አቤት። ስልክ ወር ሙሉ እምቢ አለኝ። ምንድነው? ከብር ለጌታ ይሁን። አሜን። ዩቲዩብ ላይ ተመልክታ ነበር እነዛ ነዝ በእነሱም ዛብስር ያሉትን ያለችው ወርቃናችሁ ተቋቁሙ ሰዎች ብላን ያለችው እንዶ እዛ ዛብስር ተቀምጦ ለሚያመልኩ ቆርቆሮ ቢሰራላቸው ብዬ 300 ቆርቆጣል ቆርቆሮ ቢገዛ እና 500 ቢገዛ ሳንቲም ልክ ያለው ሳንቲም የሚሰጥ ሰው ደውሎ ስልክ ያንሰራልኛል። እባክሽ ስልኩን ላክልኝ። ክብር ለጌታ ይሁን። አሜን። ጧት በመኪና አይሱዙ ቆርቆሮ ተጭኖ በፊቴ ሲያልፍ አይቻለሁ። አሜን። እኔ ወዲያው ደወልኩ ሰውየውን አገኘሁት። እስኪ አመንትላለች። አሜን። እጄን መጥፎ ስለሆነ በኔ ባህሪ ለዚች አጥቢያ የዚች አጥቢያ የዛች አጥቢያ የዚች አጥቢያ ለነዛ የተባለው እዚህ ጋር አለ። የዚህ የተባለው እዛ አለ። ታማኝ አገልጋይ ነው ያለው። አሜን። ለእያንዳንዱ አዞ የሚያመጣ አምላካቸው ነው። እንባቸው አይጠፋም። እስኪ አሜን። ስለዚህ ለነሱ የተባለው ለነሱ ነው ማለት። እስኪ አሜን ትላላችሁ። አሜን። በጣም ብዙ ጊዜ እዚህ ጋር ፊት የነበረው ሰዎች ለምንድን ነው ይሄን አዲስ አበባ ጥላ እዚህ አታደርግ እዛ ነው የምታደርገው እንዴ ነው የምትሰራው እንዴ ነው የምታደርገው? እነሱ ዘውታ ያለ ዘውታ ላይ ዘውታ እየገዙ አንተ እንዲህ ያለ እንት ለናል ነው እግዚአብሔር ከነሱ ጋር ነው ለነሱ ነው ያለው ለዚህ አላለኝ። እስኪ አሜን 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 በለው። አሜን። በቃ ለልጅ ሲላይ ለልጆች ነው ለምስት ሲተለይ ምስተኔ እና ምስቴ እና ልጆች አንዱ እንዲሁ ኖራለን። ኢየሱስ ጌታ ነው። አንተ ባለልን ስለን ነው የምናደርገው። አሜን በለው። አሜን። ከዛ ዳወልኩ ልጅ አሁን ጌታ እንደው አንድ ነገር ቢያዘገጅ ቤት ለሳሩት ይችላልጭ እንስክ እንችላለን። ክብር ለጌታ ይሁን። አሜን። የሱን አካውንት ወሰድኩ እና እኔ ተከፍዬ ገንዘቡን ላኩላችሁ። ቤትም ሰለው አመለኩ። ክብር ለጌታ ይሁን። አሜን። እያንዳንዱ ለእያንዳንዱ ፕሮጀክታችሁ እናንተ የራሳችሁን ጥበብ አትጠቀሙ። ጥበባችሁ ዋጋ ያስከፍላችኋል። ጠበብ የሆነው ነው ወደ እግዚአብሔር ዛችሁ ተጠጋ። አሜን። አመን ትላላችሁ። አሜን። ወደ እግዚአብሔር ተጠጉና ልባችሁ በአምላካችሁ በእግዚአብሔር አበረ። እግዚአብሔር ይሄንም ይችላል ማለት። አሜን። እግዚአብሔር ይሄንም ይችላል። አሜን። እስኪ አሜን። እግዚአብሔር ይሄንም ይችላል። አሜን። ወንድሞቼ የእናንተን ጉዳይ ጌታ ይችላል። አሜን። ባለፈው ሳምንት ተናግሬያቸው ነበር። እናንተ ጉዳያችሁ በጌታ ላይ ጣሉ። እናንተ አትሸከሙ። አንተ ሸክም የከበደ ደካማ ወደ እኔ ና፣ እኔ አሳርፋለሁ ነው። ስለዚህ እናንተ የጌታን ስራ እየሰራችሁ የራሳችሁን ጊዜ አታጥፉ። እስኪ አሜን ትላላችሁ። አሜን። አንድ ጊዜ አንድ ሹፌር መኪና እየነዳ ይሄድ ያለ አንድ እናት እንጨት ተሸክመው ወገባቸው ገብቶ መሄድ አቅቷቸው ያቃሰቱ ስራ ምን ሹፌሩ አዘነና መኪና ቆሞ ማየ ግቡ አላቸው። ከነጨታቸው ወንበር ሰጣቸው። ከነጨታቸው ተቀመጡ። እየነዳ ይሄን ግን እንጨታቸው ላይ አወጡ። ዞር ብሎ እንዴ ማየ እርሱ እንጨት እዚህ ሜዳ ላይ አወጡ ትንሽ አርፎ እንደሄዱ ብዬ ሆኖ እኔ ያስገባቸው ለምንድን ነው ከጀርባቸው አይማያውዱ አለ። ምን እንዳሉ ታውቃላችሁ? ልጄ ኢየሱስ ጌታ ጀርባዬ ይሄን ነው ብሎታል። ጀርባዬ ይሄን ነው ብሎታል። ከለመደ አስቸጋሪ ነው። ምናልባት እዛ ቀዳሜ የዛሬ ሳምንት ዶክመንተሪ አዘ ስትመረቅ እዛ ጋር ደግሞ ታያላችሁና የዛሬ ሁለት ኦርሞስት ወር ከምናምን አካባቢ ወደ ታች ጥጎ ላይ ይሄን ነበር እኛ ላይ ስንዳል ነውታል። ሁለት ህዝብ ነው ቦርደር ላይ ስለሆኑ ማታ ሱዳን ነው የሚውሉ ከን ኢትዮጵያ የሚውሉ ወይዘሩን የተከተለ ይኖራል። ሁለቱም ላይ አደም ወደዚህም እናገለግላለን። ክብር ለጌታ ይሁን። አሜን። እነዛ ህዝብ መካከል ይሄድ ነበርና አንድ ትልቅ ወንዝ አለ በመሀል ላይ አስቸጋሪ ወንዝ። ወቅቱ ከባድ ዝናብ ነው። እሱን ልሻገር ስል ድልድይ ላይ ይሄዳል እና እናትና ልጅ እየተሟጠጡ ድልድይ ላይ እንጨት ተሸክመው ይመጣሉ። ያ ወንዝ ደግሞ ሰውን በመዋጥ ልማድ የነበረው ጌታ ሁለተኛ እዛ ጋር ቤት ማንች ላይ ካያችሁ ጌታ እየሰበረው ጌታ ጠርጎ ያለ ሰው ወንዝ ነው። አሁን ደግሞ ረግረግ ሞልቷል እና ሰውን ይዋጣል እና እንጨቱ ላይ እንዴት ተሟጥቶ ነው የሚሸገረው እና እንጨት ተቀጠቀ። እናት ጎትቻ ወጣው እንደገና ልጅንም ጎትቻ ወጣው። ለጥሩ ካወጣችሁ በኋላ እንጨት ተሸክሞ ነው ይሄ ለምንድን ነው የምትሸክመው? ልንሸጥ ሽጠው የሚያስፈልጋቸው ገዝ ስንት ነው የምንሸጠው አላቸው። 10 ብር ነው የምንሸጠው። ውስጤ ተናካና ለእኔና ለድሜ ይሆናል ብለው ያዘጋጁ ስለምን ነበርና አላወቁም። ያው አንድ ስንት እንደቁ መቅጠሩ ምንም አልተረሳላቸው እንዳለቀ ልጆች ናቸው ሰጠው። ኢየሱስ ጌታ ይህን እንጨት ጥላችሁ ሂዱ አልኳቸው።
እናችሁ ይዷል ባጭ እሺን ትንሽ ሄዱና እኛ ካደን ከሄድን በኋላ ያያያችሁ ታምንሰው ተንቸትና ዘተውሰል መቃብር ለአመት ቢበቃችን ነገር ነው ያለኝ ግን ይሄ የለመዱት ልማድ ከዛው መውጣት አልቻለም እናንተ ትልቅ የሆነው እግዚአብሔር በጣም ትልቅ የሆነው እግዚአብሔር ሊያደርግላችሁ በጎናችሁ ቆሞ አላወርድም ትላላችሁ ለክታችሁ ለራሳችሁ ያስቀመጣችሁት ኑሮ ልክ በዛ ልክ እግዚአብሔር ለክታችሁ የእግዚአብሔር ባለጠግነትን መቀበል ያቀታችኋል እኔ ዛሬ ልንከራችሁ አልኖራችሁ አልያዛችሁ አልጨበጣችሁ እግዚአብሔር ያየላችሁ ዳናም አላያችሁ አልወረሳችሁ እምንትና ጥቅት በሆነች ነገር ላይ ተደላድላችኋል ይችል እምንትና ጥቅት የሆነች ነገር ዛሬ ትጥላላችሁ አሜን ጌታ ትልቁን ነገር ያደርጋል አሜን ሙሉ ጤና ሙሉ ሰላም ሙሉ እድሜ ጌታ ያደርጋል አሜን በጣም በእኛ በጤና ችግር ውስጥ ያሉ ሰዎች እዚህ ጉባኤ ማን አሁን አለ አያ በመንፈሴ ሰይጣን የሞት ጋጥሮ የሰጣቸው ነው እድሜ ያሳጠረላቸው የዛተባቸው ሰዎች አላችሁ እናንተ አትሞቱ አሜን አሜን ለእናንተ ያለውን ሐሳብ ሰይጣን ስለማያውቅ አሜን ያምላካችሁ ለእናንተ ያለውን ሐሳብ ስለማያውቅ በእግዚአብሔር ቤት ውስጥ ረጅም እድሜና መልካም ባለጸግነት እንደተፈቀደላችሁ አሜን እስከ ለጌታ ከመስጠት እግዚአብሔር ያለ ምስክርነት አይሰራም እናንተ ዛሬ አይባችሁ ዛሬ 20 አመት ምናምን አካባቢ ኦልሞስት 20 አመት አይሆንም ጅማ 20 አመት አካባቢ ሳቸው ኢየሱስን ለቅጦ አያል ሞት ሊወስታቸው ሊቦጭቃቸው ሲመጣ ኢየሱስ መጥቶ ሞትን አባረረና ባያቁትም ረጅም እድሜና መልካም ባለጸግነት ሰጥቻቸዋል እርሱ ባሽተኛ አይደለም ብያቸው ቃል ተናግሬ አለፈ ምንም አልተንዘፋዘፈም አልጮኩ እልልታ ማላቀለለ ባሽታው ተቦጭቆ ሄደ ሳቸው ሊሄድ ተጨምሮላቸው አሜን ኢትዮጵያ አሜሪካን እንደዋ መንገድ እንሽራሽራለን አሜን አሜሪካን ምላጭ እናንተ ዝላባታችሁ ከፈልጋም ከፈልጋም ነው በኋላ ሳቸው ያብራል አሜን በሉ አሜን አየው ለታሩ እንደማው ነው እንዴ እስቲ ነው አውላችሁ እህ እንደዚህ ሰውቾ እኮ ካልተወራ አያምን ካልሰሙ አያምን ኢየሱስ ሞስቲ ኢየሱስ ጌታ ነው የኔ ወንሳ አሌሉያ አውሪላችሁ Alleluia. Amen. Alleluia. Amen. Unati no. Ye geta nagar ullu unati. Amen. Ene maate mecho mele yaafi. Matta. Amen. Matta kamikel jebe. Yaamanya. Satanyi wor. Satanyi akalitwa. Satanyi wor. Angeli joli je. Ndazi ndapade sa. Aman doji nadarrasu. Menim yelle ikin. Nusunat adu wor. በደብቼ እኔ ራሴ እንደ ወጮ ነገር እንደዚህ ይፈጣል አንዴ በአጥባ አዝራብለት አንድ ሰዓት ወይ ሁለት ሰዓት ነው አይ ማታሱ ማቶ እማማ ምን ሆንሽ ራሴ እንዴት እንደሆነ ነው እንደ ወጮ አይደለም እንደዚህ ሊሆን አው እንዴ እንዴ ሰው ሲሙን ጠቶ እንዴ ሰው እንደዚህ አርጓል ትግናለሽ አትሞትም አሜን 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 አትሞትም አሜን ቱኑ ቁጭ አሜን ባባ ደ አሜን ባካይ ላይ አትሞትኩ በሽታ ከሌላ ወጠቀ አሜን ሰላም ሆ አሜን አገሩን ቀርቶ ቤት ውስጥ ይመኖር አልመቻለኝ አሜን ዘጠኝ ወር ካልተኛ ወልጄ 16 ልጅ ወልጃለሁ ዘጠኝ አለ ያ ስለዚህ እኔ መኖር አላታውስም እኔ አሁን ያቆምኩት ጌታ ነው አሜን ሳይመሰክር መጥቼ ከአሜሪካ ከዚህ ቆጨን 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 ዛሬ ውስጥ ሲመጣ ሲመሰክራለሁ አሜን እናገራለሁ አሜን ወጣ አሜን ጌታ ይመስገን ይባረክ